ክርስቶስ የዓለም ማን ሶሪ ለኃጢአተኞች መድኃኒት ነው። እውነት ነው። ማርያምም ለኃጢአተኞች መድኃኒት ናት ነው የሚለው እውነት ነው። ስለዚህ የክርስቶስ መድኃኒትነትና የክርስቶስ መድኃኒትነትና የማርያም መድኃኒትነት የተለየ ነው ብለህ አትበለኝ። ሁለቱም ለኃጥአን መድኃኒት ናቸው ነው ተብሎ የተጻፈው። ስለዚህ በራሷ በቅድስት ድንግል ማርያም ንግግር እሷ ራሷ ስትናገር ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬና በመድኃኒቴ ብላ ስለተናገረች እሷ ጌታዋን መድኃኒቷ ያደረገችበት እሷ መድኃኒት ሆና መድኃኒት የሚያስፈልጋት ከሆነች እንግዲህ ሌላ ትርጓሜ ነው የሚያስፈልገው ማለት ነው። ግን እሷ የአዳም ዘር በሚጠየቅ ቆይ አድምጠኝ ፕሊስ፣ የአዳም ዘር በሚጠየቅበት በደልና ኃጢአት ተጠያቂ ስለነበረች በጥንተ አብሶ ወይ ደግሞ የውርስ ኃጢአት ተብሎ በሚባለውም ጭምር የተያዘች ስለነበረች መድኃኒት አስፈልጓታል። ሰው ሰውን አያድነውም፣ ሰው ለሰው መድኃኒቱም አይሆንም። ለኃጢአተኞች መድኃኒት አንድ ቤዛ፣ አንድ መድኃኒት፣ አንድ ጌታ፣ አንድ በግ ነው ቀራኒው ላይ ታረደው። ከሱ በቀር መድኃኒት ከሱ በቀር ቤዛ የሚሆን በሰማይ በምድር ማንም የለም። ስለዚህ ማርያም ለእናንተ ለኃጥአን መድኃኒታችሁ ናት ብሎ የሚለው ትምህርት በዜሮ የሚባዛ የዘላለም ውሸት ነው። ስለዚህ ዳኒ የፈለክ ብትደጋግፈው አታቆመውም። በዚሁ እናብቃ። ከአንተ ጋር ያለው ሌላ ሰው ልጨምር ሀሳቤን። ቤዛ የተባለበትን ልናገራ ድንግል ማርያም ቤዛ የተባለችበትን ቤዛ ብሎ የሚለውንም ቃል የፈለግከው ብታመጣ ቤዛ ብሎ የሚለውም ቃል ማርያም የዓለም ቤዛና አድምጠኝ፣ ማርያም የዓለም ቤዛ ሆና የምታውቅበት የለም። ከዚህ ጋር በምን ቤዛ እንደተባለች ሊቃውንቶች የተባሉት ገብተው አልመለሱም። እንኳን አንተ ልትመልሰው ወንድሜ እኮ አቅም የለናገ የሚናገር እግዚአብሔር ነው። አይዞ አትዝጋብኝ። ሰው እየሰማ ስለሆነ አትዝጋብኝ። አንዴ ድንግል ማርያም ቤዛ የተባለች ጊዜ እንድትፈጅብኝ አልፈልግም። ከዛ ይልቅ እነኛው ራሱ የሚናገሩቱ ቅድም ፓስተር ዳዊት በግዕዝ ያነበበው የዓለም ቤዛ ተብላ የተባለ ቤዛ የተኩሉ ዓለም ተብሎ የተባለበትን እነሱን ሊያብራሩ የሚችሉ ሰዎች ካሉ እስኪ አገልጋዮቹ ይግቡ። ኑ አገልጋዮች፣ ብዙ ረጅም ተናግረናል። እሺ፣ ብዙ ረጅም ተናግረናል። ዳንኤል ቅድም ነው የገባው። እሺ፣ ጨርሷል። እሺ፣ ቴንኪዩ ወንድማችን ዮኒ ስለ ትዕግስትህ። እንኳን ደህና መጣ። ሰላም በላቸው ዮኒ። ሰላም ኤርሚ፣ እንዴት ነህ? ጌታ ይመስገን። እንዴት ነህ አለው። እኔ እንኳን የዛሬው ፕሮግራማችሁ የተወሰነ ነው የተከታተልኩት፣ ግን በአጋጣሚ ነው ያየሁት። ግን ከዋና ርዕሳችሁ ጋር የሚሄድ ይሁን አይሁን አላውቅም፣ መታረም ያለበት ነገር አለ ብዬ ስለማስብ ነው የገባሁት። ግልጽ መሆን ያለበት ነገር አለ ብዬ አስባለሁ ከፈቀድክልኝ። ኦኬ። ያው እንግዲህ ኢትዮጵያ ውስጥ ዋናው መገለጫችን ካፈርኩ አይመልሰኝ ነው። ተሳስቼ ነበረ ማለት በጣም ነውር የሆነበት ሀገር ነው። አሁን ላይ በተናገርከው እውነት ሳይሆን ሁልጊዜም ትላንት በተሳሳትከው ስህተት እያፈርክ እንድትኖር ነው የሚፈለገው። ስለዚህ ከኛ በፊትም የነበሩ መምህራኖች አንድ ጊዜ ከሳቱ በዛው ነው ካፈርኩ አይመልሰኝ ቃይኔን ግንባር ያድርገው ብለው ሸምጥጠው የሚቀሩት። ለዚህም ነው የሐሰት ትምህርት ከአስራ ሁለተኛው ክፍለ ዘመን ጀምሮ ሲከመር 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 እዚህ የደረሰው። እንደ ኃጢአት ነው የሚቆጠረው። ምንድነው ማጥራት የምፈልገው ነገር፣ ዮናታን ቅዱሳን በአንድ ጊዜ በሁሉ ቦታ ይገኛሉ ብሏል እየተባለ የሚወራ ነገር ሰምቻለሁ። አላልኩም ልልም አልችልም። እንደኔ አይነት አገልጋይና የቤተ ክርስቲያን መሪ አይደለም። ምንም የመጽሐፍ ቅዱስ ባክግራውንድ የሌለው ኖርማል የሚባል ክርስቲያን እንኳን ይሄን ሊል አይችልም። አላልኩም። አንድ መምህር አለ። እሱ መምህር የሰራውን ቪዲዮ አይቼዋለሁ። ሆን ብሎ የኔን አገልግሎት ማበላሸት ስለሚፈልግ ስለሚከታተል ይሄን አደረገ እንጂ ምንም ያልኩበት ምክንያትም ሊኖረኝ አይችልም። አላልኩም። አሁን ከዚህ በፊት የተናገርኩትና ማስተካከል አለብኝ ብዬ ያስተካከልኩት ኢየሱስ ከማርያም ስጋ አነስቶ አላነሳ የሚለውን የዛሬ 5 ዓመት ከአንተ ጋር ተነጋገር አወራን። ቦርፎሊኮ መጽሐፍ ላይም ተናገርኩት።
ብዙ ሰዎች በቀደም ይዛሬ በቀደም ለስናገር የዛሬ 5 ዓመት እንዲህ ብዬ ተናገርኩት ነገር ትክክለ አይደለም ብዬ ስል ከአምስት ዓመት በኋላ ትክክለ አይደለም ብዬ እንዳልኩ ነው ይመስላቸው ግን አይደለም ወዲያው ነው የተነጋገር ነው ወዲያው سنነጋገር ደግሞ እኔ ተናገርኩበትን መነሻ ምክንያት አስቀምጫለሁ ተዝካለ ካንተም ጋር አለ ያ የሁሉ ግብግብ የሁሉ ጭቅጭቅ ኢየሱስን ሰው ነው ለማለት ሳይሆን ማርያምን መለኮት ለማድረግ የሚደረግ ጥረት ነው ስለዚህ ኢየሱስ ፍጹም ሰው ፍጹም አምላክ እንደሆነ አምናለሁ 100% እግዚአብሔር ነው 100% ሰው ነው ያ ይሄን እንደተጠበቀ ሆኖ ከዛ በኋላ ግን ዮናታን ሰዎች በአንድ ጊዜ በሁሉ ቦታ ይገኛሉ አላለም ኦሪጂናል ፋይሉ አለኝ እኔ ጋር ኦሪጂናል ትምህርቱ አለኝ ዋናው የተማርኩበት ፕሮጀክት አለኝ ስለዚህ ላንተም ለአድማጮቼም እንዲያቆልኝ የሚፈልገው ነገር ይሄን ነው ያኛው ብዬ ስለነበር ልክ አይደለም ማለት ይሄኛው ግን ስላላልኩ ልክ አይደለም አይደለም አላልኩም ልልም አልችልም ልልም አልችልም እና በዚህ አግባብ አንተም ሌሎችም እኔ ማስተምረውን ትምህርት የሚከታተሉ ሰዎች እንዲረዱ ስለምፈልግ ነው ስለተሰጠኝ ጊዜ አመሰግናለሁ ሌላው ግን መስጠት የምፈልገው አስተያየት ምንድነው ወንድማችን ቀድም የተናገረው አንድ የህክምና ባለሙያ ይመስለኛል እሱ በተናገረው አግባብ ነገሮች ቢደረጉ ጥሩ ነው ብዬ አምናለሁ አምናለሁ ኢየሱስ የባህሪ መድኃኒት ነው ማርያም የጸጋ መድኃኒት ናት ዋዳዚት ምን ራሱ የባህሪ እና የጸጋ መድኃኒትነት ልዩነቱ ምን ጋር ነው ምንድነው ለምሳሌ እኔ የባህሪ ልጅ አይደለሁም የጸጋ ልጅ ነኝ ብዬ አስተምራለሁ የባህሪ ልጅ ነኝ ልጅ ነው ኢየሱስ ሲባል መለኮት ነው ማለት እግዚአብሔር ነው ማለት የጸጋ ልጅ ማለት ለምሳሌ ኢየሱስ የባህሪ ልጅ ነው እኔ የጸጋ ልጅ ነኝ ብዬ ኢየሱስ ተመላኪ ነው ይላልኩ ነው እኔ አምላኪ ነኝ እሱ ጌታ ነው እኔ ሎሌ ነኝ ይላልኩ ነው ግልጽ ነው ኤርሚ የምናገረው ይሰማል አይ ቲንክ ዮኒ ነበር ይሄን ጥያቄ ጠይቀው ዮኒ ማኛ ነበር የጠየቀን በወቅቱ ደውዬልህ ነበር አይ ቲንክ ቢዚ ሆነ አላነሳው እና አይ ቲንክ ዮኒ አሁን ታች ስላለ ይሰማል በእርግጠኛነት መምህር መስፍን ቆርጦ ያመጣው ቪዲዮ ነበር አይ ቲንክ ዮኒ ታች አለ አይደለ ኦኬ አዎ አለ ታች አለ እሱ ነበር ያነሳው እሺ እንደዛ ከሆነና እየሰማኝ ከሆነ ሌላም ጥያቄ ሆነበትም ሰው ኦኬ ላስገባው ዮኒ መግባት ከፈለክና እኔ እንዳንተ ከፒጂ ላይ አላወርድህም በብልግና እኔ አላወርድህም አንተ እንደምታረጋው ማለት ነው ግን ከገባህ ና ግባ ዮኒ ማኛ ና ብልግና የሚለው መጀመሪያ አቀረፈው ለምን ዳውት ሶጣው ታቃለ ብሮ ኦኬ በኋላ እናወራለን እናንተ እሱን ሌላ እናወራለን በቪዲዮ እኔ ያልኩት ከነማስረጃ ነው ያስኩት በስተትም ይሁን ባለፈው ምንድነው ያልከኝ አንተ አይ ይሄን አውርቼው ዮናታንን አውርቼው ይሄን ነገር ያፍ ወለምታ ብነለ ያልከው አንተ ያፍ ወለምታ ይሆናል እንጂ ዮናታን እንደዛ አላለም አይ ብሏል ተከራከርን ቪዲዮን አምጥቼ ስሰጥ ያለው ቃል ግን አለ ቪዲዮ ልክ ይላልው አሰማው ለዮናታን ምናልባት ያሳይቻለሁ ሳምቶታል ሙሉ ማሳብ አለ ዮኒ ምናልባት ካርሳው ዮኒ በየሰለ ዮኒ ዮናታን አክሊሉ ማለት ነው አዎ እኔ ማኛ በለኝ እሱን ዮናታን በለኝ አዎ ኦኬ በቃ አንተ ዱባይ ነበርክ ስለደውልልህ ዮኒ እና በወቅቱ
እህቶች ናቸው እንደውም ልከውልኝ እንቺው ቪዲዮ አሁን የተቆረጠቻውን መምህር መስፍን ይዞ እንዲያጠለጥላትና ማኛው ጋር የደረሰቻው ቪዲዮ በወቅቱ በሱ ላይ ስጠይቅህ ሙሉን ትምርት ሰማው ብለ ለኔ እንደውም ልከልኛል ይሁን ቪዲዮ ነው ጋም ያለ ይመስለኛል በሜሴንጀር ላይ ልከልኛልና ሙሉን ስሰማው ትምርቱ ከዛ ጋር የሚገናኝ አይነት አይደለም ግን በወቅቱ ይሄንን የተረዳኸው በአፎ ለምታ አይነት ነገር ባገል አገልግሎት ስለሆነ ሁላችን ስንናገር በሱ አይነት መልክ ካልሆነ በስተቀር ቅዱሳን ሌሎቹ ጻድቃን ሰማዕታት መላእክትና ሌሎች ቅዱሳን በአንድ ቅጽበት በአንድ ስፍራ ማን በሁሉ ቦታ ይገኛሉ ብሎ የሚለውን ትምርት አልቀበልም ብለህ እኛ ግን በሁሉ ቦታ እንደምንገኛ አድርገህ ሆን ብለህ የተናገርከው ትምርት እንዳልሆነ በወቅቱም ነግረኸኛል እኔም ያንን የተረዳሁት ይሄንን ቪዲዮ ሊያሯሩጡ የፈለጉት በተለይ የኔታ ቲዩብ ላይ የሚሰሩና ዮኒ ደግሞ ታቃለህ ባገልግሎት ባመጣው ተጽኖ አቋያ ቃላት ይፈልጉበት ነው በቃላት ሊያጠምዱት እንደሚባል በቃላት ለማጥመድ ብዙ የሚፈነቅሉት ነገር አለ ለዮኒ ማኛ ስጠይቀኝ ግን በወቅቱ ይሄን ብለን መልሰልነታል ማለት ነው ግን አሁን ግልጽ ይሆንላል ማኛው ዮኒ ስላለ ሊነግር ይችላል እዚሁ ማለት ያ ራሱ ከነገረኝ መልካ በመጀመሪያ ደረጃ አሁን መጀመሪያ ላይ ስገባ እንደተናገርኩት ምንድነው ሙሉ ፕሮጀክቱ አለኝ ሙሉ ትምርቱ ፋይሉ እኔ እጅላለሁ አንድ ሰው ሚናገረውን ንግግር በትክክል የተናገረበትን መንፈስ እና መነሻ ማወቅ ከተፈለገ ወደ ኋላ 10 ደቂቃ ወደፊት 10 ደቂቃ ማየት ተገቢ ነው ዮናታን አክሊሉ በምንም ተአምር እኔ የስላሴ አማኝ ነኝ በአንድ ጊዜ በሁሉ ቦታ መገኘት የሚችለው መለኮት ብቻ እንደሆነ ነው ማምነው ሳስተምርም የኖርኩት እሱ ነው ሁሉን አዋቂ መድኃኔዓለም ብቻ ነው ስላሴ ብቻ ነው የእግዚአብሔር ያልተካፈልነው ባህሪ አለ የተካፈልነው ባህሪ አለ እግዚአብሔር ፍቅር ነው ተካፍለናል እግዚአብሔር ሁሉን አዋቂ ነው እኛ ሁሉን አዋቂ አይደለንም እግዚአብሔር ኤልሻዳይ ነው እኛ ኤልሻዳይ አይደለንም እግዚአብሔር በሁሉ ቦታ በአንድ ጊዜ ይገኛል እኛ በሁሉ ቦታ በአንድ ጊዜ አንገኝም በሁሉ ቦታ አይደለም በገዛ ቤቴ በሁሉ ቦታ አልገኝም በአንድ ቤት ውስጥ እንኳን ማለት ስለዚህ የተፈለገው ነገር ምንድነው እኔ ስናገር ሙሉ ፕሮጀክቱ አለኝ ሙሉ ፋይሉ አለኝ ከመጀመሪያ ጀምሮ ስለፋ ያለው እንደገና እየከፈትን መስማት ይችላል ተቆርጦ የተለቀቀውን ቪዲዮ አይቻለሁ አሁን ቀድም እዚህ ጋር እንኳን አሁን እናንተ ጋር ሳወራ አንድ ነገር ተናግሬያለሁ የጸጋ ልጅነትና የባህሪ ልጅነት ብዬ ስናገር የጸጋ ልጅ ለመናገር ፈልጌ የባህሪ ልጅ ባህሪ ተናገርኩኝ ግን ቀጥታ እየሰማችሁኝ ስለነበረ ልክ አይደለም ማላላችሁኝ ለሌ ፈለኩትን ነገር በትክክል አንደርስታንድ ስለምትያደረጋችሁ ስለሆነ ቀጥታ ስለሆነ ይሄ ቪዲዮ ግን ቢቆረጥ አው ዮናታን እንደዚህ አለ ብሎ እዛ ጋር ቀጥ ማድረግ ማለት ያው ሰዎች የተሳሳተ ትምህርት እንደምታስተምር ለመናገር መታወቅ ያለበት ነገር አለ እኔ ለመዳን ለዘላለም ህይወት እንጂ ክርስቲናን እማምነው በድርቅና ክርስቲናን አላለም ሰው ለማብሸክ ክርስቲናን አላለም ይጠቅመኛል ህይወት ይሆነኛል ረፍት ይሆነኛል ብዬ እንጂ ተሽሎክልኬ ለማምለጥ ኦር ደግሞ ማንንም ለማሳሳት ስል ክርስቲናን አላለም ማንንም አስገድዶኝ መሳሪያ ተደቅኖብኝ ክርስቲናን አልተቀበልኩም ስለዚህ ልክ ካሉ ልክ አይደለሁም ብዬ አስተካክላለሁ እውነት በሆነበት ጉዳይ ላይ ደግሞ እውነት ነው ብዬ ቀጥላለሁ ለምሳሌ ኢየሱስ ከማርያም ስጋ ነስቷል የሚለው ቃል የተናገርኩት ዛሬ አይደለም ቀድም እንደተናገርኩት ከዚህ በፊት ነው ለምንድን ነው ያስተካከልከው ከብዙ መጽሐፍ ቅዱስ አስተማሪዎች ጋር ተነጋገር ከፓስተር ጻዲቁ ጋር ተነጋግረናል በዚህ ጉዳይ ቁጭ አርጎኝ ቢሮ ተነጋግረናል ስንነጋገር አጠቃላይ የትርጉሙ አጠቃላይ እኔ መናገር ማስተማር የፈለኩበት ሐሳብ ላይ ከየትኛውም የክርስቲያን እውነት ጋር ልዩነት የለኝም ኦኬ አንተ የምትለው ክርስትና የሚለው ይሄንን ነው ግን
በኢትዮጵያ ክርስትና ውስጥ ነፍሳ የሚለው ቃል ቤዚክ ነው ቤዚክ ነው ስለዚህ ይሄ ነገር በዚህ መልኩ ነው መስተካከል ያለበት ብሎ ፓስተር ጻዲቁ አለ እሺ እኔ ከማምነው እምነት ኢየሱስ ላይ ምንም ልዩነት የለኝም ሌሎቹ ከሚያምኑት አስተምሮ ላይ ከዛ በቃ ወዲያው ነው ያንን ትምህርት የዛሬ 5 አመት እንዳስተማርኩኝ ወዲያው በመጽሐፍም በማህበራዊ ሚዲያም በተለያየ መልኩ አይ በጣም ቤዚክ ነው ብለው አብረውኝ ያሉ መምህሮቼ መሪዎቼም ስለተናገሩ ይሄ በዚህ አግባብ ቢስተካከል ጥሩ ነው ለኔ የታየኝ ኔጌቲቭ ሳይዱ ነው በያልኩኝ እዚህኛው ጋር ሐሳብ ጋር ስንመጣ ሰው በሁሉ ቦታ ሊገኝ አይችልም ብዬም አላልኩ እና እንዴት ነው ታዲያ ያ ቪዲዮ የመጣው ተብሎ ቢባል እየተናገርኩ ባለበት ሁኔታ አንዳንድ ጊዜ ከፊት መናገር የምትፈልገውን ከኋላ ከኋላ የምትናገረውን ቃል ከፊት አፍክ ላይ ይመጣል ስለዚህ ልክ ያንን ቪዲዮ ነው ፖዝ ያለው ለዛ ነው እስቲ ዮናታን አክሊሉ ተናግሮ ከሆነ 10 ደቂቃ ወደፊት 10 ደቂቃ ወደኋላ ይስማና ዮናታን አክሊሉ ሰው በሁሉ ቦታ ይገኛል መልአክ በሁሉ ቦታ አይገኝም እናም ብሏል አጠቃላይ the whole ፍጥረት ከመለኮት ውጪ በሁሉ ቦታ በአንድ ጊዜ አይገኝም ብዬም አላውቅ ለምሳሌ ቀድም እንደው ይበለጥ እንዲያብራራልኝ አንድ ልጅ ሲናገር ነበር ማርያም የጸጋ አየኛው ማርያም የባህሪ አልኩና የጸጋ አልኩ መዳኒት ናት በየበል የጸጋ ሚለውን ብታወጣው ማርያም የባህሪ መዳኒት ናት አለ ዮናታን የሚል ቪዲዮ ይወጣ እኔ መናገር የፈለኩት ማርያም የጸጋ መዳኒት ናት አለ ልጁ ነው ስለዚህ እንደውም ልጠይቀ የነበረው ምንድነው ሁሉ ጊዜ ምን ሰማው ነገር አለ ማርያም የጸጋ መዳኒት ናት ማለት የባህሪ መዳኒት ከመሆን ጋር ያለው ልዩነት ምንድነው እኔ የጸጋ ልጅ ነኝ ኢየሱስ የባህሪ ልጅ ነው በየሰ ኢየሱስ መለኮት ነው እሱ ተመላኪ ነው እኔ አምላኪ ነኝ እሱ ጌታ ነው እኔ ሎሌ ነኝ እሱ ፈጣሪ ነው እኔ ተፈጣሪ ልክ እንደዚህ ድንበር እንደሚበጅለት የባህሪ መዳኒትነትና የጸጋ መዳኒትነት ድንበር አበጅተው ግልጽ ያርጉት እስቲ እም ማንሳት ፈልጌ የነበረው ነገር ነው አስፈላጊ ከሆነ ቪዲዮም ማቅረብ ይችላልው መነጋገር እንችላለን ማውራት እንችላለን በዚህ ጉዳይ ላይ አላልኩም ስተት ነበርኩኝም አላልም ይቅርታ ማልጠይቅም ስለአላልኩም ሊያስብሉኝ ስለፈለጉ ምንም ነገር ላስብል ይችላል ባይ ዘ ወይ አሁን ባለው የሚዲያ ኮንሴፕት ምንም ነገር ሊያስብሉ ይችላል ምንም ነገር ለምሳሌ ሽብሸባ የአማራ ነው ብሏል ዮናታን በሚል በጣም ብዙ ሰው ቅሬታ ፈጥሮበታል እኔ ለመናገር የፈለኩት እንቅስቃሴው የሚቀርበው ለክርስትና ወደ ኢትዮጵያ ሲገባ ራሱ በሰሜን ነው የገባው የክርስትና አጠቃላይ በሰሜን ካልቸር ኢንፍሉዌንስ እንደተደረገ ግልጽ ነው the way they dress ከሚለብሱበት አለባበስ ጀምሮ ከባህሉ ጀምሮ ከቋንቋው ጀምሮ ይሄ ደግሞ ነውር የለበትም ይሄ ደግሞ ኃጢያት የለበትም ኢንፍሉዌንስ ቢሆን ሰው በገባው በዛ ይቅርታ ከየሰሜን ከሆነ ታዲያ ለምን የትግራይን ማልጨማል አይ አይደለም ቆይ አንዴ አማ ጨርስና የሰሜኑ ስለሆነ ሰሜኑ አማራ ብቻ አይደለም ትግሬውም አለ አይደል እንዴ ለምን ትግሬውም ለምን አላልከም ተጠይቀኛ ቆይ እሺ ለምሳሌ ሀመር ያለ ሰው እግዚአብሔርን ካልቸሩን ይኸውና በዝማሬ ጊዜ የሚደረገው እንቅስቃሴ ለጌዴዮ ነው ለዶርዜ ነው ለጋሞ ነው ለወላይታ ነው ለከምባታ ነው ወይስ ለአማራ ነው የሚቀርበው
የያሬዳዊ እንቅስቃሴ የሚቀርበው በምንም ተአምር ያሬዳዊ እንቅስቃሴ ለአገው ለሰሜኑ ምድር ነው እንጂ የሚቀርበው ለአማራ ነው እንጂ የሚቀርበው አሁን እኔ ኮክፋት አይደለም የተናገርኩት ባይ ዘ ወይ ነውር አይደለም የተናገርኩት ወይም አላሸበሽብም አታሸብሽው አላልኩም ምን ልለ ይሄን ሐሳብ ያመጣሁት ለምንድን ነው ሰዎች የፈለጉትን ነው አንተ የተናገርከውን ሳይሆን እነሱ የተረዱትን ስለሆነ የሚናገሩት ያላልከው ነው የሚያስብሉ እኔ ጥልቅ አክብሮት አለኝ ግማሽ ቤተሰቦቼ ከሰሜን ናቸው በጣም ፍቅር አለኝ ጥልቅ አክብሮት አለኝ በዛ ቤተሰብ ነው ያደግኩት እንደውም አንዳንድ ሰዎች ያንተ ስነ ልቦና በዚህ ፋሚሊ የተቀረጸ ነው ብለው ነው የሚሉት ምን ለማውራት ፈልጌ ነው እኔ በዚህ ጉዳይ ላይ ያለውን ጭቅጭቅ ለማንሳት ሳይሆን ሰው እንደገባው ማምለክ ይችላል ለምሳሌ አንድ የአመር ሰው አንድ የጌዲዮ ሰው አንድ የወላይታ ሰው ነፍሱ በነፍስ በራሱ ቋንቋ ሲያመልክ ኃጢያት ነው ልትለው አትፈልግ አንድ ናይጄሪያዊ ወይም ጋናዊ የግድ እዚህ ኢትዮጵያ ላይ ባለው ቀኘት እግዚአብሔርን እንዲያመልክ አታስጨንቀው ይሄን መልእክት ነው ለማስተላለፍ የፈለኩት ያኔ ግን ፖለቲካይ ስለተደረገ ሰዎች የሚፈልጉትን ነገር ተናገሩበት የሚፈልጉትን ነገር አሉበት በርግጥ ሚዲያ ላይ ቀርበ አይ ለምንድን ነው እንዲያላችሁት አይባልም አንድ ለሚዲያ አንድ ሐሳብ ካቀረብክ በኋላ ሰው የፈለገውን ሐሳብ መስጠት ይችላል ማለት እኔ የሚሆነ ነገር ልበል እና ይሄን ነገር ስጠቀልለው እኔ በሁሉ ቦታ ይገኛል አላልኩ ብዬም አስተምሬ አላቀ በቃ ይሄ መቀበል ለሚፈልጉ ሰዎች ይቀበል አይ መቀበል አይደለም ለማይፈልጉ ሰዎች የግድ እንዲቀበሉ አንጠይቅ ኦኬ ጥሩ እንግዲህ ለሚቀርቡት ይያልካልከው ነገር አለ ማኛው ተናገርና ከዛ ዮኒዬ ከጀመርከው አይቀር ዮኒ እዚህ ሚዲያ ላይ የሚነገሩ አንተ ያላልካቸውን አለ ተብሎ የሚባል በትምህርት ደረጃ ኢቨን ከኦርቶዶክሳውያን አቅጣጫም ብቻ ሳይሆን ከወንጌላውያን አቅጣጫ የሚያነሱት ነገር ስላለ እሱን ሁሉ በእውነት ቃል ፍርስርስ አድርገን ነው የምንወጣው ከገባህ አይቀር ማለት ነው የሚነሱ ነገሮች ስላሉ ማኛው ባለፈው ስለአነሳ ነው አሁን ካፉ ስለሰማህ የምትለውን አንተ በልና ከዛ እንቀጥላለን ማለት ነው ያው ቀደም ላለው ያ ፎለምታ እንደሆነ ተገብቶኛል በቃ ይሄ የሚከብደን ነገር የለም እኛ ይግድ ዮናታንን ወይ ሜርሜን ወይ ምንን በግድ የተሳሳት ነው ነገር ብቻ በመያዝ እንደዚህ ነው ለማለት አይደለም ሌላው ልናገር አሁን ለምሳሌ ጌዶ ብለኛል የጌዶ ማን ነው የሚቀርበው ምናምን ያልከው አለ ለምሳሌ አንተ የጻፍከው ማርሻል ነው የሚለው ማርሻል ቀርቦ ነው የእንግሊዘኛው ቀርቦ ነው ከአማርኛው በማርሻል ያረከው አርሚ ምናምን ቸርች የሚባለው ነጮቹ ቀርበዋችሁ ነው ከኢትዮጵያውያን እሱ የምታረጉት ለምሳሌ ለምስጋና አማራ ሸብሻባይ አማራ ነው ካላችሁ ወይም የሰመኒ ነው ካላችሁ ያሬድን ካመጣ ያሬድ ትግሬ እንጂ አማራ አይደለም በዘር ከሄድክ ራሱ ዘማር ያሬድ ያሬዳዊ ዜማ የትግራይ ሰው በሱ ከሄድን ማለት ነው ማርሻል ስትለኝ አንተ በእንግሊዘኛ ነው የጻፍከው አርሚ ኦፍ ቸርች ገለመል የሚባለው ኤፍቢአይ ቸርች ገለመል የሚባለው እነሱ ቀርቧችሁ ነው ከኢትዮጵያውያን በስነ ስርዓት መናገሩ ወይም ደግሞ በስነ ስርዓት መጻፉ ከኢትዮጵያውያን ቀርበው ነው ይሄን ነገር የምታረጉት ምክንያቱም አንተ ከአፋር ወይ ከጌዶ ብለ ስላልከኝ ነው ደቡቦች ይሄንን ነገር ለማምለክ ወይም ለማሸብሸብ የግድ ከአማራው ደቡቡ ይቀርባቸዋል ብለ ስለተናገርክ አንተ እንዴት ማርሻል ብለ መጣ ሌሎቹ እንዴት ማርሻል ይያሉ ሊያስተምሩ ፈለጉ ለምንድነው ለምን በኢትዮጵያውያን ማርግ የሸሹት ለምንድነው እስቲ እናስረዳኝ ግልጽ አርገ እሺ በመጀመሪያ ደረጃ ኤርሚ ክፉ ነገር ሊሆን የሚችል የነበረው አታሸብሽቡ ብዬ ብል ነበር እኔ አታሸብሽቡ አላልኩ በቤተ ክርስቲያን ውስጥ አምልኮን በተጠየቀበት ሁኔታ ላይ ጥያቄ የተጠየቁት ምንድነው በተለያየ የብሔር ብሔረሰቦች እንቅስቃሴ መዘመር ተገቢ ነው ተገቢ አይደለም የሚል ጭቅጭቅ ነበር ለምሳሌ አሁን የጠየቁት ጥያቄ ምንድነው እኔ እዚህ ጋር የኛ ቴሌቪዥን ስሙ ማርሲል ማለት ይቅር ሲል ማለት ነው ማረው ይቅር በለው ሲል ማለት ነው አማርኛ እኔ እንደውም በተፈጥሮዬ
እንትን የእንግሊዘኛ እንትኖችን ተጠቅሜ አላውቅም። አሁን ለስም ለምሳሌ የማርሲል ቴሌቪዥን ሲል ማርሲል ቴሌቪዥን የሚለው ማርሲል ይቅር ሲል ማረው ብሎ ሲል ይቅር በለው ብሎ ሲል ማለት ነው። የኛ ቴሌቪዥን ትርጉሙ እሱ ነው። ማርሲል ቲቪ ወርልድ ዋይድ የሚለው ቤተክርስቲያናችንም ቢሆን የአዲስ ኪዳን ካህናት ቤተክርስቲያን ነው መጠሪያ ስሙ። አሁን ሌላውም ሰው ቅር ሊለው ይገባ የነበረ ምንድን ነው? ሽብሸባ የዚህ ነው እንዳትጠቀሙበት ቢሆን ፍጹም ስህተት ነው፣ ጥላቻ ነው፣ ነውር ነው፣ ደግሞም ብልግና ነው። አይባልም አይባልም። አላልኩም እኔ እንደዛ። እኔ ነኝ እንደውም በጣም ሽብሸባ ሞድ የሚገርምህ በጣም እንደውም በዚህኛው ሳይድ በፕሮቴስታንቱ ሳይድ አፍቅሮተ እስከ ቅርብ ጊዜ እባል የነበረው ምንድን ነው? አንተ የኦርቶዶክስ ኢንፍሉዌንስ ያለቀቀህ አፍቅሮተ ኦርቶዶክስ ያለብህ። ምክንያቱም በአደባባይ ላይ ይቅርታ ስጠይቅ አፕሪሼት ሳደርግ ስናገር ስለነበረ በጣም ብዙ ነገር እባል ነበር። ወደፊትም እኔ ይህንን ከቤተሰቤ ስለሆነ የወሰድኩት አክብሮቴና ፍቅሬን ቀጥ ይዤ ነው የምቀጥለው። ግን መታወቅ ያለበት ለተጠየቁት ጥያቄ በእኔ በኩል የሌሎቹን አላውቅም፣ በእኔ በኩል ግን በደንብ ነው አማርኛ የምጠቀመው፣ በደንብ ነው ኢትዮጵያዊ ካልቸር የምጠቀመው፣ በደንብ ነው ነፍሴን ስሜቴን የሚገልጽልኝ ያደግኩበት የተወለድኩበት የተማርኩበት ሶሻይቲ። ክፉ ሊሆን ይችል የነበረው አትጠቀሙ፣ ጥላቻ ሊሆን ይችል የነበረው ይሄ የእነንትና ስለሆነ እኛ ጋር ምን ያደርጋል ብዬ ቢሆን ነውር ይሆናል፣ ስህተት ይሆናል። አሁን ደግሞ ወንድማችንም እንደተናገረው ለትግራይ ነው። በአጠቃላይ እኔ ለመናገር ፈልጌ የነበረው የሰሜኑን አቅጣጫ ለምሳሌ ከቋንቋም ከባህልም ከእሳቤም ከብዙ ነገሮች አንጻር ይሄ ግልጽ ነው። ክርስትና ወደ ኢትዮጵያ ሲገባ አስቀድሞ ሰሜን እንደገባ ከታሪክም እኔ የሂስትሪ ተማሪ ነኝ፣ ከታሪክም ሳነብ ያገኘሁት የደቡቡ ህዝብ ወደታች ያለው ህዝብ ክርስትና የመጣለት በኢትዮጵያ የክርስትና መስፋፋት ሂደት ውስጥ ለምሳሌ በፕሮቴስታንት ትልቁ ሚና የነበራቸው የዌስተርን ወለጋ እንደዚሁም ደግሞ የሀዲያ ህዝቦች ለክርስትና መስፋፋት የፕሮቴስታንቱ ማለቴ ነው ትልቅ ነገር ነበራቸው። ለኢትዮጵያ ኦርቶዶክስ ክርስትና መስፋፋት ደግሞ የሰሜኑ ፓርት አስቀድሞ የተቀበለው ተቀብለው ሲያቀብሉን በራሳቸው ጨዋነት፣ ስነ ምግባር፣ ባህል፣ ቋንቋ አቀብለውናል። ባህሉ ደግሞ ንጹህ ነው፣ ክፋት የለበትም፣ ምንም አይነት ነውር የለበትም። ሁሉም ሰው ሊጋራው፣ ሁሉም ሰው ቢጠቀምበት አምላኩን ሊያከብር የሚችልበት ነው። አለባበሱ ጨዋነት ያለበት ነው። አነጋገሩ ጨዋነት ያለበት ነው። ስለዚህ እኔ ልጠየቅ የሚገባው ምንድን ነው? ዮኒ ይሄን ነገር ስትናገር ምን ለማለት ፈልገህ ነው? ምንድነው ለማስተላለፍ የፈለግከው? አብቷል። ንግግር ከኔ ትርጉም ከሌላ ሰው አይሆንም። ምንድነው ማውራት የፈለግከው ብባል ይሄ ነው መልሴ። አመሰግናለሁ። እሺ፣ ቴንክ ዩ ኒዬ። ቆይ ከመቀጠላችን በፊት ማኛው ኮሜንት ላይ የምትሳደቡ ሰዎች፣ በተለይ የኦርቶዶክስ እምነት ተከታይ ሆናችሁ ወገኖች ብታርፉ ጥሩ ነው። ለምን መሰላችሁ? አንደኛ ደግማችሁ እዚህ ፔጅ ላይ መምጣት ብትፈልጉ ብሎክ ከተደረጋችሁ አትመጡ። ግን ብሎኩን ፈርታችሁም ሳይሆን ደግሞ ወንድሞች በጨዋነት ቀርበው እየተነጋገርን ባለንበት ሰዓት ላይ አላስፈላጊ ነገር የምጽፉ ሰዎች ብታርፉ ጥሩ ነው። እኔ ፔጄን ምንድነው ኮሜንት ብሎክ አላረግም ወይ ደግሞ አልዘጋም። መንፈሳዊ ነገር ስንወያይ እንዲህ አይነትም አንዱ በአንዱ ላይ ጥያቄ ካለው አንዱ በአንዱ ላይ ባስተማርበት በተናገርበት ላይ ጥያቄ ካለው ስንነጋገር ኮሜንት አልዘጋም። ኮሜንት አሁን ቅድም ትልቁን የኦሮሞ ህዝብ ስትሳደብ የነበርክ ሰውዬ ብሎክ አድርጌያለሁ። አማራን እሳደባለሁ፣ ትግሬን እሳደባለሁ፣ በብሔር ይተልቁ በቁጥር ይብዙ ይነሱ የኢትዮጵያን ብሔር ብሔረሰቦች እናገራለሁ ብለህ ካልክ አልራራልህም። ጌታ ኢየሱስ ምስክር ነው። ነቅዬ ነው የማወጣ። ሞዴሬተሮች ነግሬያቸዋለሁ። አገራችን ኢትዮጵያን ብሔር ብሔረሰቦችን የሰውን ሃይማኖት ያለ አግባብ የሚናገሩ ሰዎች ካለ እንዲሁም ደግሞ እዚህ ፔጅ ላይ ጋብዣቸው የመጡ ወንድሞች እነሱን የሚሳደብ ሰው ካለ ሞዴሬተሮች፣ አንዱ መቼም ሞዴሬተር የምትሆኑት ይህን ስራ ለማሳለጥ ይመስለኛል። እና ማኛው ግን ያው እንደኔ ይስደቡኝ ብሎ ስለፈቀደ እኔም ስለፈቀድኩ
ችግር የለውም ለብጃለው ብሎ ስላለ ሌሎቹን ግን መሳደብ መብት የላቸው በጥሩ እየተነጋገር ነው መቀጠል እንችላለን ማለት ነው ዮኒ ማልካ ጥሩ ያኛው ጥያቄ በበቂ አልተመለሰልኝም ያልተመለሰውንም ምክንያት ላስረዳ እንዴ ሽብሸባ እኮ ያማራ ነው ሌሎቻችሁ በፈልጋችሁት ማረክ ትችላላችሁ ማለት አማራ ላይ ለልድፎ እኛ የተረዳነውም ነውም ብለን ያሰብነው በትክክለኛ መንገዱ ሽብሸባ የኦርቶዶክስ ነው ማለት ይቻላል ሽብሸባ ያማራ ነው ስለዚህ ሌሎቻችሁ በፈልጋችሁት ስታይል አመስግኑ ተዋህዶ ቤት ነው መልክቱ እንደሚገባንኛ አጻን ልጆች አይደለንም በግልጹ ለመረዳ ሽብሸባ ያማራ ነው ማለት ያማራ ስለሆነ ሌሎቻችሁ በመትፈልጉት መንገድ በመትፈልጉት ኦርቶዶክስ ቤት ዘምሩ እንደፈልጋችሁ ባህላችሁን አድርጉ ምናምን ማለት ነው ሽብሸባው ያማራ እንዳልሆነ በርግጠኝነት መናገር እንችላለን አንደኛው እሱ ነው ሁለተኛ ኦርቶዶክስን በስነ ስርዓት ያልከውን ነው መናገር ጥፋት ነው ብዬ ማስበው መሰለ ኦርቶዶክስ ተዋህዶ ለሀገራችን መቆርቆዝ ምክንያት ናት ብለ ተናግራል አልተናገርኩም ብለ ቃል ቪዲዮ ልከላል ይሄ ስህተት ነው አይባልም አላደረገችም አንዳንዴ ያመሰገንክበት ጊዜን አመስግነና ምን ብለ ኦርቶዶክስ ትጎዳ አጠገቧ ባለመሆኔ ዝም ማለቴ እጅግ አርጌ ይቅርታ ጠይቄያለሁ ብለ ያልክበት ቪዲዮ ማንንም ወዝዶ ሲያመሰግን አክብሮ ሲሰጥ ነበር ትታጠፋም ደሞ ይናገሩዋል እንናገራለን ችግር የለብንም በዚህ ስለዚህ በመጀመሪያ ስለ ሽብሸባው ያልከው ያማራ ነው ሌሎቻችሁ በሄሮች በፈለጋችሁት አይነት መልኩ ማረክ ትችላላችሁ አይጠበቅባችሁም ያማራ መሆን መልክቱ ያ ስለዚህ መልክቱን ወደ እግዚአብሔርን ለማምለክ አስፈልጋ እግዚአብሔርን ለማምለክ አሁንም ወደፊትም በሱ ፊት በመስጋና ለመቅረብ የትኛውን ብሔር ጫና ግዴታ ሊኖርብኝ አይችልም ያ ሽብሸባ ያማራ እንደሆነ አንተ በምን አውቀው ሊኖርብኝ አይችልም ማወቅ ያ ነው ያልኩ አይደለም ያንተን እኮ አንተ ኦርቶዶክስ ውስጥ ገብተ ነው የምትናገረው ሽብሸባ ያማራ ነው ያልከው ኦርቶዶክስ ውስጥ እናንተው ሽብሸባ የለም ቆይ ዮኒ ዮናታን አክሊሉ ሶሪ ማኛው ሽብሸባ ያማራ ነው ማለቱ ትልቁ ያማራ ብሔር ተዋረደ ተዘረጠጠ አጥንቱ ቆይ አጥንቱ ተሰበረ ተቀለጣጠመ ማለት ነው በጣም ሆነ በምንኛ ሂሳብ ስለይት ማኛው ንገረኝ እስቲ ሽብሸባ ቆይ አሁን አንገት ላይ ያረከው ወርቅ ዮኒ ማኛ ነው ብዬ ማለቴ አንተን ስብህናህን የሚነካ ያንተን ብሔር የሚያንቋሽሽ የሚሰድብ ቃል አይደለም ይሄ ቃል ጥሩ ሽብሸባ ያማራ ነው ተብሎ የተባለበት በአገሪቱ ላይ ያለ የፖለቲካ ጡዘት ነገሩን አክርረውት ስለሄዱ እንጂ ሽብሸባ ያማራ ነው ከዚህ በኋላ አትጠቀሙት ብሎ የሚል ቃል ቢናገርና እሱን አትከተሉት ብሎ ቢል ነበር ኦርቶዶክስ እንጂ ያማራ አይደለም ይሄን አስረግጬ ልንገረ ማንኛውንም ኦርቶዶክስ ተዋህዶ የሆነን አምጣና አስገባ ሽብሸባ ያማራ ነው አይልህም በየትኛውም እምነት ያለ የኦርቶዶክስ የኦሮሞ ልጆች የኦሮሞ ጋር መሄድ ትችላለህ በኦሮምኛ ቋንቋ የሚቀድሱ አሉ አሸባሸባቸው በትክክል እንደዛው ነው በአማራው መምጣት ትችላለህ በትግራዩ መሄድ ትችላለህ በጉራጌው መምጣት ትችላለህ በደቡቡ መሄድ ትችላለህ ሽብሸባ ያማራ ነው ብሎ ያስተማረም የገሰጸም ምንም ያለ አሁን ያስደረገ የለም ያ ነገር የተገናኘው ኦርቶዶክስ አማራ ናትና ከአማራ ጋር ትቀላቀሉ ነው መሰጁ በፈልጋችሁ አይደለም መሰጁ አይደለም መሰጁ ያለው ኦኬ እሺ ዮኒ ካተረ እኔ በሚገባይ ነው ማስረዳ አንተ በማንም ንግግርና ትምርት መከላከልና ለመከላከል አይወሰንም የኢትዮጵያ ህዝብ በታስተምሮም ባታስተምሮም የተከላከለ ነው ማንም እኔ ስላልኩ የሚከላከል ማለት አይደለም እኔ አልኩ ተከለ ፋሚሊ ማማር የነበረብኝ ደሆል ፕሮቴስታንት ወንድምናቶች ፋሚሊ ይችላል ስለተዋህዶ እንደዚህ ናቸው ማለቱ ያማራ ነው ሽብሸባ ማለት በትክክል ኦርቶዶክስን አማራው ስከቶ ባለው ፖለቲካ ለማጦዝ እንጂ ሌላ ምንም ጥቅም የለው ባን the same vocabulary different dictionary ነው የምንጠቀመው እኔ እናንተ ነው እስና አንተ የሄድክበት ስለዚህ እናንተ ልንግባባ የምንችለው the same vocabulary ስንጠቀም ሳይሆን the same dictionary ስንጠቀም ነው እኔ እናንተ the same dictionary የለም አዎ the same vocabulary አለ ስለዚህ አሁን በቃ የኔን ምልከታ ካስቀመጥኩልህ እኔ በጥላቻ እንዳልተናገርኩ ለመናገር የፈለኩት ይሄን እንደሆነ ካስቀመጥኩ
በልዩነት አንድነት መለያየት ነው ያለበት። እስከ ዛሬ ለምን አልቆም ታዲያ? አሁን ይሄ ያለፈ ታሪክ ነው። እኔ ዛሬ የገባሁት እዚህ ቤት ውስጥ የገባሁት ሰሞኑን በሁሉ ቦታ በአንድ ጊዜ በሁሉ ስፍራ ሰው ይገኛል ብሏል ዮናታን የሚለውን አላልኩም ለማለት ነው። በቪዲዮ የተቆረጠ ነበር ብለዋል ማለቱን ያልክበት መንገድ ግን የአንተ አሁን መተ ባስረዳው የተለየ ነው ብለዋል ማለቱን እሱን አላልኩም ማለት ብለዋል። ግልጽ ማለት ይሄን ግልጽ ማለት ስለፈለኩ እኮ ይሄን ግልጽ ማለት ነው። ያላልህ ያላልከውን አይደለም እኛ ያመጣ ነው ያልከውን ነው። ግን ያልክበት መንገድ የተለየ ነው በዛ መልኩ አይደለም በሚለው I understand that part. ግን ወርድ በወርድ ቃል በቃል ብለዋል። ቃል በቃል ነው ማወራ አሳየው ቪዲዮውን እኔ ከዋሸው እዚሁ አወርድ ከዋሸው ቃል በቃል ብለዋል። ያልክበት ትምህርት ግን የተለየ ሊሆን ይችላል። አይ ይችላል ሳይሆን እኮ ማለቱንማ እኮ እኔ እኮ ጠይቄው ነገርኩ አይደለ ይሁን ማማኝ እሱ ደግሞ አላልኩም እያለ ነው። አይ አይደለም አላልኩም ማለት ምን ማለት ነው? አላልኩም ማለት ምን ማለት ነው? እኔ ሰው በሁሉ ቦታ በአንድ ጊዜ ይገኛል ብዬ አላስተማርኩም። እኔ እየተናገርኩ ይያለ ቃሉን ብለዋል እያልኩ ነው እኔ ደግሞ ቃሉን ማለትና ቆይስ ይሄ ግልግልስ ግልቀደም እኮ ግልጽ አርጌዋለሁ ቃሉን ማለትና ለምሳሌ ወርዶ አለ መልስ አስገባ ይገባል ታው እሺ ዮኒ ተመልሰን አይ ቲንክ ወይ ቻርጅ ጨርሶበት ይሆናል አይ ዶንት ኖ ወይ ስልክ ገብቶበት ይሆናል ኦኬ አለ ኤርሚዬ በናልባት ብትፈቅድልኝ እኔ ማህበራዊ ሚዲያ ላይ ብዙ እንደዚህ መነጋገር ማለት በዚህ በዚህ አረስ ላይ እንድታወራ አልፈልግም ግን ከመጣህ ጋር እሺ ዮኒ ከመጣህ ጋር እሺ አንድ ጊዜ ካለብኝ ኃላፊነት አንጻር መልእክቴን እኔ ለመናገር የፈለኩትና ግልጽ ማድረግ የፈለኩት ነገር ከተናገርኩኝ በኋላ ማህበራዊ ሚዲያ ላይ ቆይቼ እንደዚህ አይነት ጭቅጭቅ መግባት አልፈልግም። ምክንያቱም እኔ አይም ሪስፖንስ ህዝብ ነው መመራው ለመመራው ህዝብ ለመመር አይም ሪስፖንሲብል ከዚህ አንጻር እንደዚህ ነው ለማለት የፈለከው እንዴ ነው አንተ ያልከው ሳይሆን ምንድነው አንተ ያልከው ምንድነው ለማለት የፈለከው ተብዬ ለተጠየቁት ጥያቄ መልስ ሰጥቻለሁ። ስለዚህ እኔ በሁሉ ቦታ በአንድ ጊዜ የሰው ልጅ አይገኝም ሊገኝም አይችልም የመለኮት ባህሪ ብቻ ነው። በቃ ይሄንን ካልኩኝ ወደኋላ ያስተማርኩትን ቪዲዮ 10 ደቂቃ ወደፊት 10 ደቂቃ ወደኋላ አጠቃላይ ቁጭ ብሎ በትግስት መስማት ይጠይቃል። ሰው በጥላቻ ልቡን ከዘጋ በኋላ ማንንም ሊሰማ አይችልም። ለምሳሌ ሰው አንድ እውነት ልንገራችሁ እዚህ ውስጥ ላላችሁ ሰው ሰውን የሚሰማው በጆሮ አይደለም በልቡ ነው የሚሰማው። አንተ በልቡ ላይ ተንሻፈከ ተቀመጥክ ትክክልም ብትናገር አንሻፎ ይሰማሃል። አንተ በልቡ ላይ ተንሻፈከ ተቀመጥክ ትክክልም ብትናገር አንሻፎ ይሰማሃል። እንዴት ነው ልብክ ላይ ተቀመጥኩት ነው እኔ ለምሳሌ ኤርሚን ኦር ሌሎች ወንድሞቼ አንሻፈፈ በልቤ ላይ ካስቀመጥኩኝ ትክክልም ቢናገሩ አጣመሜ ነው የምሰማው። አስተካክዬ ካስቀመጥኳቸው ግን ያፎ ለምታም ቢሆን ኦር ደሞ ሌላም ነገር ቢሆን አይ ይሄማ እንዲ ሊል ፈልጎ ነው ወይም ደግሞ በዚህ አግባብ ነው ኦር ደግሞ የሰው የሆነ ሐሳብ ሲሰሙ ኦኬ እንደዚህ ነው ለማለት የፈለከው ብሎ ይቀበላል። ስለዚህ ኤርሚዬ በረጅም ሰዓት እኔ የገባሁበት አንድ ኦብጀክቲቭ ነበረኝ ማላማ ነበረኝ ማለት ደግመን አናነሳውም ግን አንዴ እንትናገርም መፈልጋለ ይሁን አቃለሁ እኔ ትምርተህን ከሚሰሙ አገልግሎቶች መካከለ አንዱ ስለሆነ ትምርት በጣም ወዳለሁ የውነት ማለት ነው። ተረጋግቼንም ሰማው የማንንም ሰው ካሴቱን ደጋግሜ ነው መስማለት። ከዚህ በፊት የተባለ ስለአለ እግረ መንገድ በዚሁ ከተገኘ 4200 ሰው እየሰማ ስለሆነ በወንጌላውያንም አማኞች መካከለ እንደዚሁ ያራገቡት ነው እሱን ክፍል እንደዚሁም በኦርቶዶክሳውያንም ዘንድ ደግሞ ታቃለ እግዚአብሔር በሰጠህ ጸጋ በመድሪቱ ላይ ያመጣው ተጽኖ በወንጌል ስብከት
እየዳነ ያለ ብዙ ሺህ ህዝብ ስላለ ከዛ የተነሳ ሰይጣን ብቻ ሳይሆን ሰዎችም ተቆጥተውባል ሃይማኖተኞች ኦርቶዶክሳውያኑም ጀመር እንደዚሁም በወንጌል አማኞች ውስጥም ያሉ አንድ አንድ ለሆዳቸው ያደሩ ቀጥረኞች የሆኑ ፓስተሮች እናን ብለው የሚሉ ሌሎችም እንደዚሁ እንደተነሱ አቃለሁ ልዩ ኢየሱስን ሰባኪ ብሎ በሚል ባለፈው ከነጃፒና ከሌሎች ሰዎች ጋራ ያው አውጥተው በፍለፊት ፎቶን አስቀምጣዋል እና ያንን ቪዲዮ በሰማሁበት ጊዜ እኔ ፎቶን አስቀምጬ ዮናታን ልዩ ኢየሱስን የሰበከበት ካለ ሊንኩን ወዲ አምጡልኝ ቢየስል ማን ነው አታየ ይለገሰ የሰራውን ቪዲዮ ነው ዘላለም መንግስቱ አምጥቶ ያስቀመጠው ማለት ነው ለሰው ግልጽ መሆን ስላለበት ነው እኔ መናገር ያለብኝን እንዳንድ እንደሚቀርብ ሰው ሁለተኛም ተመርተን እንደሚሰማ ሰው ስለመቅረብ ብቻ አይደለም ተመርተን እንደሚሰማ ሰው በነገረ ክርስቶስ ላይ ልዩ ኢየሱስ የሰበከበት አለ ተብሎ የወጣ ዶክመንተሪ ስላለ በሱም ላይ ሰዎች ቪጅታ ይፈጠረባቸው ስላለ ስለቀልቦች ማለት ነው ስለቀልቦች እነሱ ትንሽ ግር እንዳይፈጠርባቸው ልዩ ኢየሱስን የሰበከበት ተብለ የተባልክበትን ቪዲዮ አይተውሃል ወይ ከሰማውስ በዛ ቪዲዮ ላይ የተለየ ያየው ነገር አለ ወይ ምናልባት እንደዚሁ ወይ እንዳፈው ለምታ ተብሎ የተነገረ ነገር ካለ እኔ ግን ሰምቻለሁ አላየሁም ስለዛ ጉዳይ እኔ አይመለከተኝም አይ ነው እኔ ዮኒ ነኝ ራሴን ጉዳይ ነው ካለው ነው ዮኒ ነው ደሞ ሰው የገባው ዮኒ ማኛም ብሎ እንጂ እናንተም ብሎ አይደለም ወጣ ዮኒ ማኛው ችግር የለም ወጣ ማካበዱ ምናምን ቶ አንተ ችግር ማኛ ችግር ምን መሰለ ምን ይዘውታ ማኛ ኦኬ ማኛው ይዘውታ እሺ ዛሬ በስነ ስርዓት አይተ ነበር ተዋርደሉ ወጣ ስታስ ተወጣልናል አሁን ተወጣልናል ይዘውታ ቶሎ ይዘውታ ያው ቶሎ ይዘውታ ሄዱ ማኛውን ብላችሁ የመጣችሁ ሰዎች ጥርግ ብለ ከዚህ ቤት ውጣ እኛ ችግር የለብንም go ahead ወጡ ኦርቶዶክሳውያን ማኛውን ብላችሁ ምትሉ በሉ በሙሉ ተነቃቅላችሁ ውጡ ካስማችሁ ነቅላችሁ ይሉ ኦኬ አወያያለሁ ብለ አንተው ራሱ ያቡነ ተክለ ሃይማኖት ጠቅማት ሲነሳ እንቅልፍ ነስቶ የነበርከው ራስህ የለም ስትሉ አቡነ ተክለ ሃይማኖት ጠቅማት ሚል ገርለ ተክለ ሃይማኖት ላይ የለም ብላችሁ ትሉ የራስህ መምህር ነው አምጣው ብያ አስመጥቶ ቪዲዮን ያስነበበው እንቅልፍ ተኛ ታቃታይ ምናም ብላችሁ ትሉ ማለት ነው ሁለተኛ ዮኒ ማኛ በዚህ ጉዳይ እንዳታስፈራ አንተ ሰው ብዙ ሰው የሚሰማኝ ነው ብለህ ምትል ከሆነ ይውጡ እኔም እኮ የሚሰሙኝ ወንድሞች አሉ በዚህ ማስፈራራት ተገቢ አይደለም ማለት ኦኬ ዮኒ በሱ ሐሳብ ላይ ግልጽ አርግልላቸውና ግልጽ ላልሆነላቸው እኔ አቃለሁ የሚያቁ በቅንነት እናቃለን ከዚህ ያለፈ ብዙ እንድትጨቃጨቅም አልፈልግም ዮኒንም ያስገባውት ባለፈው አመጣውአለሁ ዮኒ እንደዚህ አላለም ካለም ብዬ በኋላ ላይ ስሰማ ያ ፎለምታ እንደሆነ ያንን ቪዲዮ በተናገርክበት ላይ ጠይቄ ነበር ዱባይ ነበር ቦታው የነበረው ብዙ ስለምታወራ ከብዙ ሰው ጋር ስለምታወራ ባታስተውሰው አልፈርድብህም ዮኒ ማለት ደሞ ተከል ባልሆነክበት ነገር ተከራ አይደለም ብዬ ተናገረም ስለማቀ ይሄ ልዩ ኢየሱስ ሰባኪ ነው ተብሎ በተለይ እናገራለሁ የቃለዮት ቤተክርስቲያን አገልግሎቶች የተባሉ ሁሉም ባይሆኑ ጠምደው ይዘውሃል ጠምደው ዮኒ ማለት እመነገር በግልጽ ዘላለም መንግስቱ ማለት እንደ ጥቁር ጉንዳን ነክሶ የያዘህ አላሰራ አላፈናፈን ብሎ ያለ በርግጠኝነት እናገራለሁ ክፉ ሰው ነው ማለት ይችላል ልዩ ኢየሱስ ክርስቶስን የሰበከበት ካለ ንገረንና እዚሁን ሳስገባለሁ ዮኒ በዚህ ፊት ማለት እኔ ግን ተመርተን እንደሚሰማ ሰው ልዩ ኢየሱስን የሰበከበት አንድም ቦታ ላይ የለም አለ ብለው ካሉ የሚሉ ሰዎች ካሉ ግን ይምጡ ግን አንተ ለሰዎች ግልጽ ማድረግ ያለብህን በዚሁ አጋጣሚ ግልጽ ብታደርገው ጥሩ ነው ካንታ ቢሰሙ thank you tabarak አሬ እንግዲህ ምን ልዩ ኢየሱስ ጌታ አመጣለሁ እኔ ያደኩት ሙሎንጌል ቸርች ነው እኔ ከየትም ላመጣ አልችልም ቪዲዮን አላየሁትም እውነት ለመናገር አላየሁትም ምክንያቱም ማላይበት ምክንያት በተለይ በአገልግሎት የተወሰነ አመታት ከቆየሁኝ በኋላ የሚጠቅመኝን ነገር ነው ማየው በቅንነት የሚገስጹኝን የሚያስተምሩኝን የሚመክሩኝን ሰዎች ሐሳባቸውን ቁጭ ብዬ እሰማለሁ የተሳሳትኩበት ነገር ካለ ኦኬ በዚህ ይሄ ነገር እንዲህ አልተረዳሁትም ነበር ይሄን እንዲህ ነበር የተረዳሁት ይሄን በዚህ አስተካክላለሁ ብዬ እላለሁ ተምሬ አልጨረስኩም እየተማርኩ ነው ማስተምረው ተምሮ የጨረሰ ሰው በመድር ላይ አለ ብዬ አላምንም ከዚህ አንጻር ምንም አዲስ ነገር ማስተምረው ነገር የለኝም እነዚህም ሰዎች ጠምደውሃል የሚለውም ሰዎች እንግዲህ
ጥሪያችን ነው እነሱ የተጠሩት እኔ ለመጥመድ ነው እኔ ደግሞ የተጠራሁት ወንጌል ለማስተማር ነው እኔ ካልተሳሳትኩ የሚሉት ነገር የሌላቸው ሰዎች የግድ ቁጭ ብለው ነው እስክሳሳት ድረስ መጠበቅ አለባቸው ከዛ በተረፈ ሌላ ምንም አዲስ ምለው ነገር የለኝም ግን እኔ ማቀውም ማስተምረውም ኢየሱስ ያለም በዛ የሆነ ከድንግል ማርያም የተወለደ በሶስተኛው ቀን ከሞት የተነሳ በክብር ያረገ በክብርም ይመለስ ፍጹም ሰው ፍጹም አምላክ የሆነ ጌታ ኢየሱስን አስተምራለሁ ከዚህ ውጪ ምንም ማስተምረው ኢየሱስ የለኝም Thank you. ወንድሞችና አቶች እንግዲህ ሰምታችኋል ምናልባት እኔ በወቅቱ አገልግሎታቸውን ትምርታቸውን ከመሰማላቸው ሰዎች መካከል ተሳማም ደሞ በግል ስለመወዳቸው አይደለም ብዙ እግዚአብሔር ሰዎች አሉ ከተለያዩ አብያተ ክርስቲያናት እና ይቅርታ ጋስት ላይ የነበራችሁ ሰዎች ሁላችሁንም ያወረርኩት አውቄ ነው ያወረርኩትኝ ከዚህ በኋላ ከዮኒ ጋር አንጨርስና በዚሁንም አበቃው ማለት ነው እኔ አንድ ነገር ይገባይ ነገር ቢኖር ወንድሞቼና አህቶች ማለት ነው የዮናታን አክሊሉን ጥፋት አላልፍም በግልም ነግረዋለሁ በሚዲያ ላይ ተከለ ያልሆነውንም ተከለ አይደለም ብዬ ተናግሬው ማቃለሁ ግን እንደሚቀርበው ሰው ምክርን የሚሰማው እንደም ስለሆነ እንደዚህ ግዴቱ መካሪ ነኝ ብዬ ባልልም ግን በቅንነት የእግዚአብሔር መንግስት ሥራ የሚሰራ ሰው ስለሆነ ነግሬው እሺ ያለበት ይሄን ተከለ አይደለም ብዬ ባልኩበት ተከለ አለመሆኑን አውቆ ተከል ባይደለም ብሎ ያለበት ብዙ ጊዜ አታል ለክ መልካም ወጣት ሲመጣ የሚሆነው ነገር ይውትና ይባለፈው ለናገር መልካም ወጣት ሲመጣ ሊመጣ የተወሰነ ጊዜ ሲቀር 3 ወር 2 ወር ሲቀራቸው አቧራ ያጨሳሉ ግማሹ ሽጉጥ መዘዘብኝ ግማሹ በዛ አለኝ ግማሹ እንደዚህ ብሎ አለ ከዛ በዚህ ወጥቶ በዚህ ወርዶ ሰምታችሁታል በገንዘብ አቅጣጫ ይሄንን ብትሸፍንልኝ ብሎ ገበሬን ትንሽፈንፈን ብታረግልኝ ይሄን አልበር ከፍላለሁ ቤት ኪራይ ከረያላለሁ ብሎ አለኝ ዮኒ ዮናታን አክሊሉ እየተባሉ የሚባሉ ነገሮች በሙሉ ውሃ ምንድነው የውሃ ሽታ ሆነው የቀሩ መረጃ አልባ የሆኑ የስም ማጥፋት ዘመቻዎች እንደሆኑ በደንብ ያያያችሁት መጣችኋል በተለይ በዘንድሮ ላይ ትንሽ ልዩ የሚያረጋው ነገር ያየውትኝ ዮኒ ባለበት ልናገር እንደው ማልነገርኩት ለዩ ከመያረገው ነገር አንዱ ምረት አብ የሚባለው ሰው እሱ የራሱን ስራ ነው የሚሰራው ገብተና አንነጋገር ተብሎ ሲባል አይነጋገርም መጥቶ ግን ጊዜ ጠብቆ እንደዚህ የሚያጮሃለ ዘንድሮ ግን ይሄ ምንድነው ብሎ ያለው ቴቀል ብሎ ያለው ቁጥር 1 ቁጥር 2 ጀምሮ ነበር ለክ እሱ ከነኛ ከሚከሱ በግል በተናጠል ከሚከሱ ሰዎች ባለፈ በህብረት ሆም ብሎ ዮናታን እንዲያለ በመልካም ወጣት ላይ እንዲተብሎ በዚህ ወጥቶ በህግ መያዝ አለበት በዚያ ብሎ በዚህ ብሎ በጣም ብዙ ነገር ያወራል ለክ የመረታ አብ ገብ ሳይል በግልጥ አማርኛ ልንገራችሁ ዘላለም መንግስቱም ካለህ ስትደውልልኝ ስልክ ማላነሳው ዮኒ ባለበት ልንገር ዮናታን ገና አገልግሎት በጀመረ ጊዜ ላይ አንተን ኮንታክት አድርጎ ቴክስት አድርጎልህ ወይ ኢሜል አድርጎልህ አይቄ ነበር ሊያገኝህ እንደሚፈልግ እናም አንተ ግን ልታገኘው እንዳልፈልክ ማለት ልታገኘው ግን ከሱ አፍ ሰምተህ ምናልባት እንድታርግለት የሚፈልግ ወይ እንድታርግለት የሚፈልገው ነገር ካለ ሊነግር ይችላል ነበር ዘላለም መንግስቱ እና ኢየሱስና አሳየህ ለገሰም የሚባሉት ቡድኖች ተደራጅተው ለዩ ኢየሱስ ሰበከ ብለው ከመረተ አብጎለጎን አቧራጨሱ ጃፒ ልዩ ኢየሱስን ሰብኳል ዘላለም ጌታቸው ልዩ ኢየሱስን ሰብኳል ዮናታንን ስለምቀርበው አይደል ዮናታን ልዩ ኢየሱስ ከሰበከ ይሄው አሁን እኔ ጋር ነው ያለው ንሳ መግባት ባለበት ቪዲዮን አሰምተን ንሳ እናስገባለን ጻፍኩኝ የሰበከበትን ልዩ ኢየሱስ የሰበከበትን ቦታ አምጡ ካልሆነ የቡና ወሬ ነው ያው ያጣ ለማይ ተሳድቦ ሄዳል ብሎ የሚለው ያገሬም ቢል ነው የሚያስታውሰኝ ብዬ ፖስት አደረኩኝ ዘላለም መንግስቱ መጥቶ ሊንክ ያደረገልኝ አሳየህ ለገሰም የሚባል የተቆራረጠ ከዛሬ ስንት አመት በፊት የተናገራቸውን ቪዲዮ ነው እሱ ነው ልዩ ኢየሱስ ብሎ ያለው የጃፒ ግን ቢሆን ልዩ ኢየሱስ በቤተልሔም
በእስራኤል ምድር የተወለደው ኢየሱስ 5 እና 10 አመት ይያለ ያደገው ኢየሱስ እሱ አይደለም በውስጡ ያለው ነው ኢየሱስ ብሎ ስላስተማረ ያኔ ተናግረንበታል ወንሞቼና አቶቼ በዚህ ባባለፈው በነዘላለም መንግስቱና በተከታዮቻቸው የተሰራው ዶክመንት አንድ ህሊና እንዳለው ሰው እግዚአብሔርንም እንደሚያመልክና እግዚአብሔር እንደሚፈራ ሰው ዮናታን ባጠፋበት ጥፋት ብዙ ጊዜ ተናግረቃለው ሚዲያም ላይ ጨምሮ አሁን ለዮኒ ጥፋቱን ለመሸፈን ፈልጌ አይደለም በሕያው ቅዱስ እግዚአብሔር ፊት መነግራችሁ ዚያላችሁ ወንድሞች ተደራጅተው ሆን ብለው እንደ ጥቁር ጉንዳ ነክሰውት መንገዱን ባጭር ለማስቀረት ከሚያደቡና ከሚሰሩ ሰዎች መካከል ይሄ እዚህ አሁን ምንድነው በዚህ በልዩ ኢየሱስ ላይ የተሰራው ቪዲዮ ላይ የተደራጁ ሰዎች ናቸው የሰሩት ልዩ ኢየሱስን አላስተማረም አስተማረ ብላችሁ ምትሉ ሰዎች ካላችሁ ቪዲዮ አምጡ በሚቀጥለው ጊዜ ዮኒን አመጣውን ልዩ ኢየሱስ ያስተማረበት እንግዲህ ልዩ ኢየሱስ ከተባለ ከድንግል ማርያም ያልተወለደ በስጋ ያልተገለጠ ማለት ነው የእግዚአብሔር አብ ልጅ ያልሆነ ለበደል ለኃጢአታችን ያልሞተ በሶስተኛው ቀን ያልተነሳ ከሙታን ወደ ሰማያት ያላረገ ዳግም ተመልሶ የማይመጣ ማለት ነው ልዩ ኢየሱስ ማለት እሱን የሰበከበትን ቪዲዮ ወዲህ በሉት አምጡ ዮኒን ሕያው ጌታ እግዚአብሔር ምስክር በሌላ ቀን የሚመጣ አስገድጄው ሳይሆን እንደ ወንድም አክብሮኝ ይመጣል ከዛ ውጪ ስም ማጥፋት ነው ያደረጉት የስም ማጥፋት ዶክመንተሪ ብየዋለሁ ስም ማጥፋት በዮናታ ላይ ስም ማጥፋት ነው ሌሎቹ ላይ ግን ከሆነ ልዩ ኢየሱስ የሰበኩበትን ስጋው እሱ አይደለም በውስጡ ያለው ነው ኢየሱስ ነው ብሎ ያለው ጃፒን ሂዱና ጠይቁት ሰይጣን ብሎ ያለውን ዘላለምን ሂዱና ጠይቁት ከዛ ውጪ ስም ማጥፋት ብየዋለሁ የስም አጥፊዎች ስብስብ ቁጭ ብለው የቀመሩት ቁማር ዮናታ ልዩ ኢየሱስን አልሰበከም በዚያ አጋጣሚ ዮኒ ታስታውሳለ በዚህ ጉዳይ ላይ ገብተህ እንድትናገር ኢንቫይት አረጋለሁ ብዬ ጠይቄ ነበር ታስታውሳለ አይደል ዮኒ አዎ አስታውሳለሁ በቃ ዳግም ኢንቫይት አላረግም በዚሁ ከመጣ አንዴ እንደ ወሄ ልጅ ከመጣ በዚሁ ሁሉንም ያለውን ጥርት አርገህ እንድትሄድ ብዬ ነው ልዩ ኢየሱስን ሰባኪ አይደለም እግዚአብሔር አምላክ በትውልድ መካከል ጸጋ ሰጥቶ እያገለገልክ ነው ያለው ኪድ ተከናወን ወንድሜ እንጸልይልሃለን ስናጠፋ ትክክል ያልከውን ትክክል ያልሆንከውን ትክክል አይደለም ብለን እንላለን እንወዳለን ዮኒ የምትለው ነገር ካለ ለዙ በልና በዚህ እንጨርሳለን ይሄ እኮ ትክክል አይደለም መባል እኮ ነውር የለውም ጳውሎስ ጴጥሮስን ልክ አይደለም ብሎታል ገስጦታል ትክክል ባልሆነበት ሁኔታ ላይ ወደ ዋናው ነጥባችን ስንመለስ ከማስተር ፕላን ውጪ የተገነቡ የጨረቃ ቤቶች ሁሉ ዘንድሮ ይፈርሳሉ በቃ ይሄንን ማለት ፈልጋለሁ ከእግዚአብሔር ቃል ውጪ የተገነቡ በሰው የሰው ሐሳቦች ሁሉ በሰው ሐሳብ ላይ በእግዚአብሔር ሐሳብ ላይ ከፍ ያሉ የሰው ሐሳቦች ሁሉ መፍረስ አለባቸው በእርግጠኝነት ምነግራችሁ ነገር ቢኖር ይሄን ነው እግዚአብሔር በዚህ ዘመን እንዳስነሳው አገልጋይ ወንጌልን እናገራለን ለዚህ ደግሞ መክፈል ያለብን ዋጋን ከፍላለን ወንድሞች በርቱ ከማንም ጋር የስድብ ቃል መነጋገር አያስፈልገውም የድነትን ቃል እንነጋገር የድነትን ቃል እናውራ እንናገር ይሄንን ጥሩ አጋጣሚ ወንጌል ለመስከረ ተጠቀሙበት ወዳጃለሁ ሌሎች ደሙ ሰዎች ለልም ፈልገው በፍሬያችን እንነጋገር በወሬያችን ሳይሆን በፍሬያችን ባፈራነው ፍሬ ማንም ከኔ ጋር መነጋገር የሚፈልግ ሰው ካለ በተጨማሪ በፍሬያቸው ታቋቸዋላችሁ ተብሎ እንደተጻፈ በፍሬ እንነጋገር እንላችኋለሁ ወዳችኋለሁ በርቱ ወንጌልን አስተምሩ ለወንጌል የትኛውን ዋጋ ከፈሉ ወደ ኋላ እንዳትሉ መሰባሰባችሁን አትተው ከማንም ጋር በስድብ ቃል አትነጋገሩ እግዚአብሔር መልካም አምላክ ነው መልካም ጊዜ ይሁንላችሁ ተባረክ ዮኒ እግዚአብሔር አምላክ ይባርክ አንተ መተ ላልጠራላቸው እንዲጠራላቸው ግልጽ ስለአደረከው ብዙ ነገሮች ይነሳሉ ብዙ ነገሮችንም አንዳንዴ እንደዚህ አይነት ነገሮችን ለነሳሳትም እንችላለን ያፎ ለምታይ ሆኑ ቃላቶች በዛ ደግሞ እንደዚህ በቀንነት ለሚጠይቁም በቀንነትም ለማይጠይቁ ተገቢውን የሆነ መልስ መስጠት ተገቢ ነው እንወዳለን የሰራዊት ጌታ እግዚአብሔር ካንተ ጋራ ነው እንጸልይልሃለን መልካም ቀን ይሁንልህ ቻው ኦኬ ቻው
እሺ እሺ በተነሳ ሐሳብ ላይ ሊያወራኝ የሚችል ሰው ካለ ብዬ ነበር አይ ቲንክ ይበቃና እኔም ራሱ ብዙ ነው የቆየው ቲም ሚዲያ ላይ ቀድመን ብዛ ነበርኩ የነበርኩት